የሰላም ልማትና የመልካም አስተዳደር ጥያቄዎችን ለመፍታት መንግስት ትኩረት ሰጥቶ ሊሰራ እንደሚገባ የወላይታ ሶዶ ከተማ ነዋሪዎች ጠይቀዋል። በከተማው የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ቃል የህዝብ ውይይት መድረክ ተካሂዷል። የዋጋ ንረትን፣ መልካም አስተዳደር፣ ልማት ስራ አጥነትን፣ አገልግሎት አሰጣጥ፣ የሰላምና ጸጥታ፣ የክልል አደረጃጀት ጥያቄ ከተሳታፊዎቹ መካከል የተነሱ ዋና ዋናዎቹ ናቸው። አሁን ለመንግስት ምነግርም ለብልጽግና ፓርቲ ምነግርም ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዳይሆን የወላይታ ህዝብ የዕለት ዕለት ጥያቄው ልማት፣ ወላይታ ልማትና ሰላም ብቻ ነው ፈልግ፣ ሌላ ነገር አይፈልግ። ሰላም ብቻ፣ አብሮነትን፣ አብሮ መኖርን፣ ኢትዮጵያዊነት፣ ወላይታ ሌላ ነገር አይፈልግ። ልማት ይፈልጋል፣ ሰላም ይፈልግ። ማንም ሰው ማንም ዜጋ ወላይታ መኖር ይችላል፣ በነጻነት መኖር ይችላል። ስለዚህ ይሄ የመጀመሪያው የብልጽግና ተግዳሮት ስለሆነ በዮሴፍ ስም ኢንዱስትሪያል ፓርክ ወላይታ ውስጥ መገንባት አለ። ይህ የመርካቶ የገበያ ሁኔታ መቃጠል በእጅጉ ህዝባችን የፈተነ በእጅጉ ከጥቃቅን ሰርቶ አዳሪዎች ጀምሮ የተቸገሩበት ጉዳይ ነው። እስካሁን ድረስ በአንድ ወር በሁለት ወር እንደውም ስራ ይጀመር ተብሎ ነበረ። በዚህ ጉዳይ ላይ ከዞን አቅምም በላይ ነው። ክልሉም ፌዴራሉም በጣም እንዲያግዘን በዚህ ጉዳይ ላይ ትኩረት ሰጠው አደራ ማለት ይፈልጋለሁ። ምክንያቱም ቀላል ህዝብ አይደለም የሚስተዳደርበት። ስራ ፈቶ አብዛኛው በስራ አጥ በተባለው ነገር ተጨማሪ ሆኖ ስራ ያጣው ያለውን ነገር ተቃጥሎበት አቶ መደብ አቶ የሚንከራት ህዝብ ቀላል አይደለም። ይሄ በጣም ሊታይ ይገባል። በወላይታ ዞን በተለያዩ መስክ ስራ አጥነት ይታያል። ከ96 በቅድም በሪፖርቱ እንደቀረበ ከ96 ሺህ በላይ ዲግሪ ምሩቃን ዲፕሎማን ጨምሮ ስራ አጥ የሆነበት መንገድ አለ። ይሄ ብቻ አይደለም፣ እኔም በጣም የገረመኝ ዶክተሮች ስራ አጥ የሆኑበት አካባቢ ሆነዋል። ማስተርስ ተማሪዎች ስራ አጥ የሆኑበት አካባቢ ሆነዋል። እና በእናንተ በመዋቅሩም በተለያዩ ዘርፎችም ለስራ አጡ ተገቢ የሆነ ነገር ቢሰራና የተለያዩ ሴክተሮች ቢመጡ የተለያዩ የመንግስት ተቋማት ኢንዱስትሪያል ፓርኮች፣ የተለያዩ በመንግስት የተያዙ ፕሮጀክቶች ቢመጡ ከፍተኛ ቁጥር ያለውን የስራ አጥ ቁጥርን የሚቀንስበት መንገድ ስላለ ይህንን በቀጣይ ስራ ላይ ቢሰራበት። የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ በበኩላቸው ስራ አጥነትን መቀነስ ለሀገሪቱ ልማትና መልካም አስተዳደር ጥያቄ ተገቢውን ምላሽ ይሰጣል ብለዋል። አክለውም ስራ አጥነትን መቅረፍ ካልተቻለ ሀገር እንደ ሀገር ለመቀጠል አዳጋች እንደሆነም ነው የጠቆሙት። መንግስትም ትኩረት አድርጎ የሚሰራቸው በየደረጃው ያለው አመራርም እነኝን ማዕከል አድርጎ ቀድሞ የሚሰራቸው ናቸው። አሁን በዝርዝር እንዲያና እንዲህ ነው ብለን እንሄደው እነኚህ ነገሮች መቅረፍ መቻል አለባቸው። እነኚህ ካልተቀረፉ፣ ስራ አጥነት መቅረፍ ካልቻል ወይም ተስፋ በሚሰጥ መልኩ ወጣቶቻችንን ወደ ስራ እያስገባን ካልሄድ እውነቱን ለመናገር ሀገር እንደ ሀገር ትቀጥላለች ብሎ ማሰብ የዋነት ነው የሚሆነው። እኔ ስበላ ቁጭ ብሎ የሚያይ የኔ ወንድም ስራ የሌለው እኔ ስበላ ሌላው አጠገብ ያለው ወጣት ሳይበላ ቁጭ ብሎ እያየኝ የተወሰነ ጊዜ ይታገሰኝ ይሆናል። ከተወሰነ ጊዜ በኋላ ልንቸገር እንችላለን። ይሄ ለዛ ነው ከፍ ብሎ ትርጉም ተሰጥቶ ተይዟል። በጉባኤያችን ላይ ተሰምሮበት ነው። እንዴት እንፍታ የሚለውን ደግሞ በጋራ ነው። ፓርቲው ራሱን ያጥራ። አሁንም ችግር አለ የተባለውን ኦልሬዲ ከጉባኤ በፊት የተወሰነ ለማጥራት ሞክረናል። እሱ የተወሰነ ርቀት። የኢፌድሪ የመረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነ በበኩላቸው ህብረተሰቡ በራሱ ዘንድ የሚታይ ውስንነቶችን በመቅረፍ ለመልካም አስተዳደርና ለልማት ጥያቄዎች ምላሽ ከመንግስት ጎን በመሆን የበኩሉን ሊወጣ ይገባል ነው ያሉት። ለችግሮች መነሻ ድህነት ዋነኛ መሳሪያ በመሆኑ ድህነትን ለመቅረፍ በሚደረገው ርብርብ ሁሉም የበኩሉን ሊወጣ ይገባል ብለዋል። መንግስት ብቻ አይደለም እንዳልኩት፣ ህዝቡን ተባባሪ መሆን አለበት። ከንቲባውም አስተዳዳሪውም እንደተናገሩት ህዝቡ ራሱ ተባባሪ መሆን አለበት። ለእያንዳንዱ ነገር ሌብነትንም ለመከላከል በራስ ጸጋም ለመጠቀም የሚያስችል ነገር ለመፍጠር ምቹ ሁኔታ ታታሪ መሆን ያስፈልጋል። አሁን የምንተኛበት ጊዜ አይደለም። የስራ ባህላችን ተቀይረዋል። ራሳችንን ለማሳደግ አንታትርም። አገልግሎት አሰጣጣችን በጣም ችግር ውስጥ የወደቀ ነው። ለነገ እንላለን፣ ቀጠሮ እናበዛለን፣ በእግር ሳይሆን በእጅህና እንላለን፣ ወዘተ ያላችሁት በሙሉ የማህበረሰባዊ ችግር ነው። የመንግስት ብቻ አይደለም። ያው መንግስትም እኮ የሚቀጥረው ከህዝቡ ውስጥ ነው።
ለዚያ ሰውዬ እኮ በጀት እንዳናስተናግደኝ ይል ራሱ ህዝቡ ነው። መንግስት የመከላከል አለበት ለከ ነው። ግን ደግሞ ህዝቡስ ምን ይስራ የሚለው ማሰብ ደግሞ ያስፈልጋል። ተመሳሳይ የውይይት መድረክ በዞኑ በሁሉም የወረዳና የከተማ አስተዳደሮች ተካሂዷል ሲል የዘገበው የወላይታ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው።